ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ሰዎች የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን አብራችሁን ቆዩ። ህወሓት ወደ ደብረታቦር ከተማ ከባድ መሳሪያዎችን በመተኮስ ንጹሃን ላይ ጥቃት መፈጸሙን የከተማው ተቀዳሚ ከንቲባ ገለጹ። ህወሓት በትላንትናው ዕለት ወደ ደብረታቦር ከተማ አራት ከባድ መሳሪያዎችን በመተኮስ ንጹሃን ላይ ጥቃት መፈጸሙን የከተማ አስተዳደሩ ተቀዳሚ ከንቲባ ወንዴ መሰረት ገልጿል። በጥቃቱም በቤት ውስጥ የነበሩ 5 ሰዎች ላይ የሞት በሁለት ሰዎች ላይ ደግሞ ከባድ ጉዳት እንደደረሰና ግምቱ ያልታወቀ የግለሰቦች ቤት መውደሙን ገልጿል። የደቡብ ጎንደር ዞን አስተዳዳሪ አቶ ቀለመወርቅ መረቴ በበኩላቸው ከደብረታቦር ከተማ በተወሰኑ ኪሎ ሜትሮች ርቀት ላይ ወራሪ ካልዋቸው አማጽያን ጋር ውጊያ መኖሩን ገልጸው ወደ ከተማዋ የተተኮሰው ከባድ መሳሪያ ከጉና ተራራ አካባቢ ሳይሆን አይቀርም ብሏል። በጥቃቱ የሞቱት የአንድ ቤተሰብ አባላት 3 ሴቶችና 2 ወንዶች ናቸው የተባለ ሲሆን ከዚህ ውስጥ አንድ ህፃን እንደሚገኝበት ተገልጿል። ለወራት በትግራይ ክልል ውስጥ ከህወሓት ጋር ሲካሄድ የነበረውን ጦርነት ለማስቆም የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ከክልሉ ካስወጣ በኋላ ጦርነቱ ወደ አጎራባቾቹ አማራና አፋር ክልሎች ተዛምቷል። በተለያዩ ሀገራት ከተከፈቱ የኢትዮጵያ ቆንስላ ጽህፈት ቤቶች አብዛኞቹ እየታጠፉ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ውጭ ጉዳይ ሚኒስቴር የቆንስላ ጽህፈት ቤቶቹ ታጥፈው ወደ ዋናው ኤምባሲ የሚሄዱበት አሰራር እየተከተልን ነው ብሏል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ተዘጉ በሚል ስለሚወሩ የኢትዮጵያ ኤምባሲዎች ጉዳይ በተመለከተ ትላንት ማብራሪያ ሰጥቷል። በማብራሪያው ተጠናቋል ባሉት የውጭ ጉዳይ ሪፎርም ብቁና ተከለኛ ቁመና ያለው የኤምባሲና ቆንስላ ጽህፈት ቤቶችን ለማቋቋም በማሰብ አብዛኞቹ መታጠፋቸውን ገልጿል። አንዳንዶቹ ነገሮች በወጉ ሳይጠኑ በግምት የተከፈቱና ለመዝጋት የከበዱ ከሚገባውም በላይ የሰው ኃይል ያዙ ናቸው እንደ ቃል አቀባዩ ገለጻ። ለዚህም በቻይናና አሜሪካ ያሉ ጽህፈት ቤቶችን በማሳያነት አንስተዋል። እነዚህን ዘግቶ ወደ ዋና ከተሞቹ ወደ ቤጂንግና ዋሽንግተን የማምጣት ጉዳይ እንደሆነም ነው የገለጹት። እርምጃው አምባሳደሮች ወደ ሀገራቸው ተመልሰው በብር እየተከፈላቸው አስፈላጊ ሲሆን እየተመላለሱ ጥቂት የስታፍ አባላትንና ባለሙያዎችን ይዘው የሚሰሩበትን ሁኔታ ታሳቢ ማድረጉንም ገልጿል። በኢትዮጵያ ውስጥ አስቸኳይ የተኩስ አቁም እንዲደረስ አንቶኒዮ ጉቴሬዝ ጥሪ አቀረቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከጥቅምት ወር ጀምሮ በመንግስት ኃይሎችና በህወሓት መካከል ሲካሄድ የቆየው ግጭት የተኩስ አቁም እንዲደረግ በድጋሚ ጠይቋል። አንቶኒዮ ጉተሬዝ በትግራይ ያለውን ሰብአዊ ሁኔታ ሲኦል በማለት የገለጹ ሲሆን የእርዳታ ድርጅቶች ያልተገደበ መዳረሻ ያስፈልጋቸዋል ብሏል። በኢትዮጵያ ውስጥ በሴቶች ላይ የሚፈጸመውን የወሲብ ጥቃት እንደ ጦር መሳሪያ አድርጎ መውሰድ ዋና ጸሐፊው አውግዟል። ለጋዜጠኞች መግለጫ የሰጡት ጉቴሬዝ ወደ ጎረቤት ግዛቶች የተዛመተው ውጊያ ተከትሎ መፍትሄው ወታደራዊ ሊሆን አይችልም ብሏል። በኢትዮጵያ የሚመራ የፖለቲካ ውይይት እንዲጀመር የሚያስችሉ ቅድመ ሁኔታዎች መፈጠር አለባቸውም ብሏል። እንዲህ አይነቱ ውይይት ለግጭቱ መነሻ ምክንያቶች ምላሽ ለመስጠትና ኢትዮጵያን ወደ ሰላም ጎዳና እንድታመራ ለማድረግ አስተዋጽኦ ያደርጋል ብሏል። በግጭቱ በሚሊዮን የሚቆጠሩ ሰዎች ከመኖሪያቸው የተፈናቀሉ ሲሆን በመቶ ሺዎች የሚቆጠሩ ሰዎች ደግሞ ለረሃብ ተጋልጧል። የኢትዮጵያን ወቅታዊ ሁኔታ እየተከታተለች እንደምትገኝ ያመለከተችው ሩሲያ ደም መፋሰሱን ለመግታትና የሰብአዊ አቅርቦትን ለማሻሻል ብቸኛው መፍትሄ የተኩስ አቁም መሆኑን ገልጻለች። በሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ በኩል የተነበበው መልእክት ሩሲያ በኢትዮጵያ በመንግስት ጦርና በህወሓት መካከል የቀጠለውን ጦርነት ሀገሪቱ እየተከታተለች ስለመሆኑም ተገልጿል። ምርጫ ቦርድ በጳጉሜ መጀመሪያ ላይ ያካሄደ የነበረውን ምርጫ ሊያራዝም መሆኑ ተሰማ። የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ጳጉሜ 1 ሊያካሄደው የነበረውን ምርጫ ለማራዘም የሚያስችል አዲስ የጊዜ ሰሌዳ ለፖለቲካ ፓርቲ አመራሮች አቅርቧል። ቦርዱ አዲሱ የድምፅ መስጫ ቀን መስከረም 18 እንዲሆንም ምክረ ሐሳብ አቅርቧል። ብሔራዊ ምርጫ ቦርድ በተለያዩ ምክንያቶች የተነሳ ሰኔ 14 ምርጫ ሊደረግባቸው በማይቻልባቸው ቦታዎች ጳጉሜ 1 ምርጫ እንዲካሄድ የወሰነው ባለፈው ሰኔ ወር መጀመሪያ ላይ ነበር። የጸጥታ ችግር፣ የመራጮች ምዝገባ በአግባቡ አለመከናወን፣ የድምፅ መስጫ ወረቀቶች ላይ ያጋጠሙ እንከኖች እንዲሁም ቦርዱ ምርጫውን በተመለከተ በፍርድ ቤት የነበሩበት ክርክሮች ድምፅ አሰጣጡ ወደ ጳጉሜ እንዲዛወር የተደረገባቸው ምክንያቶች ነበሩ።
የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የቀዶ ጥገና ህክምና መስጠት አለማቆሙን አስታወቀ። ኮሌጁ አገልግሎቱን መስጠት እንዳቆመ በተለያዩ የማህበራዊ ትስስር ገጾች የተናፈሰው ወሬ ስህተትና ተጨባጭነት የሌለው መሆኑን ዩኒቨርሲቲው ገልጿል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽህፈት ቤትና የኮሌጁ ኤክስኪዩቲቭ ዳይሬክተር ዛሬ ባደረጉት ጉብኝት አገልግሎቱ አለመቋረጡን አረጋግጧል። ይሁን እንጂ የውሃ አቅርቦትና የማድረቂያ ማሽን ችግሮች መኖራቸውን ኃላፊዎቹ መመልከታቸውን ከዩኒቨርሲቲው ድረገጽ ያገኘነው መረጃ ያመለክታል። ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ግጭቶችንና የኢትዮጵያን ህዝብ ስቃይ ያራዝመዋል ሲሉ ሳማንታ ፓወር ገለጹ። የአሜሪካው የተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ህወሓት ወደ ሌሎች ክልሎች የሚፈጽመው ጥቃት ግጭቶችንና የኢትዮጵያን ህዝብ ስቃይ ያራዝመዋል ሲሉ የገለጹት በኢትዮጵያ ወቅታዊ ሁኔታ ላይ ባወጡት መግለጫ ላይ ነው። አስተዳዳሪዋ በመግለጫቸው ህወሓት ጥቃቱን በማቆም ኃይሎቹን ከአማራና አፋር ክልሎች እንዲያስወጣ ጥሪ ያቀረቡ ሲሆን የአማራ ክልላዊ መንግስት ከምዕራባዊ ትግራይ፣ የኤርትራ መንግስትም ወታደሮችን ከኢትዮጵያ ሙሉ በሙሉ እንዲያስወጡ ጥሪ አቅርበዋል። በሌላ በኩል 9 ወራት ባስቆጠረው የትግራይ ግጭት ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ለተቸገረው ህዝብ የሚያቀርቡት ምግብ ተሟጦ እንደሚያልቅ የገለጹት አስተዳዳሪዋ ከሚመሩት የአሜሪካ ተራድኦ ድርጅት አጋሮቹና ሌሎች የሰብአዊ እርዳታ አቅራቢዎች የተገኘ እንደነበር አመልክቷል። ዋና አስተዳዳሪዋ የኢትዮጵያ መንግስት ሰብአዊ እርዳታን፣ የሰራተኞች የተሽከርካሪዎችንና የአየር ጉዞዎችን አስተጓጉሏል ሲሉ ከሷል። በአፋር ክልል ሰመራ ከተማን ጨምሮ በተለያዩ ቦታዎች የእርዳታ ድርጅቶች ምግብ በተሽከርካሪዎች ላይ ጭነው በመጠባበቅ ላይ ቢሆኑም ባለፈው ወር ወደ ትግራይ መግባት የተፈቀደላቸው ግማሽ ያሉ ብቻ እንደሆኑ የአሜሪካ ተራድኦ ድርጅት መግለጫ ይጠቁማል። በድርጅቱ መረጃ መሰረት የተቸገረውን ህዝብ ለመርዳት ምግብና ሌሎች ህይወት አድን አቅርቦቶች የጫኑ 100 ተሽከርካሪዎች በየቀኑ ወደ ትግራይ ክልል መድረስ ይኖርባቸዋል። ታሊባን ለአሜሪካና ኔቶ ይሰሩ ነበሩ የተባሉ ሰዎችን እያደነ መሆኑ ተሰማ። ታሊባን ለኔቶ፣ አሜሪካና ለቀድሞ የአፍጋኒስታን መንግስት የሚሰሩ ሰዎችን ፍለጋ አጠናክሮ መቀጠሉን የተባበሩት መንግስታት ድርጅት ሰነድ ይፋ አድርጓል። ቡድኑ ለኔቶና አሜሪካ ተባባሪዎች ላይ ያነጣጠረ እርምጃ እንደሚወስድ ለተባበሩት መንግስታት ድርጅት መረጃን የሚሰጠው የኖርዌይ ዓለም አቀፍ ትንታኔዎች ቡድን ሚስጥራዊ ሰነድ እንደሆነ ተመልክቷል። የቡድኑ ኃላፊ ክርስቲያን ሌኔማን ለቢቢሲ እንደተናገሩት በአሁኑ ጊዜ በታሊባን እይታ ውስጥ የገቡ ግለሰቦች ቁጥር ከፍተኛ እንደሆነና ዛቻ እየደረሰባቸው ይገኛልን ብሏል። ግለሰቦቹ ራሳቸውን አሳልፎ እስካልሰጡ ድረስ ታሊባኖች የቤተሰቦቻቸውን አባላት እንደሚቀጡም አስጠንቅቋል። በሌላ መረጃ ታሊባን ካቡልን ከተቆጣጠረ ጊዜ አንስቶ ከ18,000 በላይ ሰዎች በካቡል ኤርፖርት አድርገው ሀገሪቱን ለቀው መውጣታቸውን ኔቶ አስታውቋል። ከአፍጋኒስታን ለመውጣት ከፍተኛ ጥረት ማድረግ የቀጠለ ሲሆን ከአውሮፕላን ማረፊያው ውጪ የሚሰበሰቡ ሰዎች ቁጥር ከፍተኛ እንደሆነም ስማቸው ያልተገለጸ የኔቶ ኃላፊ ተናግሯል። ቻይና 3 ልጆች መውለድ የሚፈቅደውን ፖሊሲ በይፋ ጸደቀች። ቻይና የወሊድ ምጣኔን ለማሳደግ በማሰብ ባለትዳሮች እስከ 3 ልጆች እንዲኖራቸው የሚያስችለውን ሕግ በመደበኛነት አሻሻለች። ደንቡ በዛሬው ዕለት በሀገሪቱ ከፍተኛ የሕግ አውጪዎች ኮንግረስ ጸድቋል። ቻይና ባለትዳሮች እስከ 3 ልጆች እንዲወልዱ የፖሊሲ ለውጥ እንደምታደርግ በግንቦት ወር ማስታወቋ ይታወሳል። ውሳኔው የወሊድ ምጣኔን ከፍ ለማድረግ የሚያስችል ሲሆን ከዚህ ቀደም ከገደብ በላይ የሚወልዱ ባለትዳሮች ላይ የሚጣለውን የገንዘብ ቅጣት ያስቀራል ተብሏል። ከቅርብ ጊዜያት ወዲህ የህዝብ ቆጠራ መረጃዎች እንደሚያሳዩት በቻይና የወሊድ ምጣኔ በከፍተኛ ደረጃ መቀነሱን አሳይቷል። በ2019 አንድ ልጅ ብቻ መውለድን የሚገድበውን የአንድ ልጅ ፖሊሲ መሻሯ ይታወሳል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።